የተከበራችሁ አድማጮቻችን በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። በመርሃ ግብራችን መሰረት የህወሓት ሪያ ሊሆን የሚፈቅድ ማን ነው ሲሉ ዶክተር ሀብተ ጊዮርጊስ ብሩ ይጠይቃሉ። ይህንኑ በጽሑፍ አስቀምጠውታል። ባልደረባይ እስከ ዳር ድረስ እንደሚከተለው ታቀርበዋለች። የህወሓት ሪያ ሊሆን የሚፈቅደው ማን ነው? የታሰበበት ህልምና ድርጊት በተናጠልም ይሁን በጋራ ከመልካም ወይም ከክፉ መንፈስ ነው። መልካም መስሎ ክፉ አሊያም ክፉ መስሎ መልካም የሆነ ተግባር ሊኖር ቢችልም ምንም ቢሆን ምንም ይሁን ሁሉም ነገር በጊዜ ውስጥ እየጠራና እየተገለጸ መሄዱ አይቀርም። ማቴዎስ ክፉዎችንና ሰው አሳዳጆች አጋንንት ያደረባቸው ናቸው ሲል ይገልጻቸዋል። ማንስ ቢሆን የተቀደሰ መንፈስ ተላብሶ የራሱን አምሳያና ወገን ክፉና አሳዳጅ ሊሆን ይቻለዋል? ለጊዜውም ቢሆን የአጋንንት መኖሪያ ደግሞ የእሪያ መንጋ እንደሆነ ወንጌል ያስተምረናል። የማቴዎስ ወንጌል ምዕራፍ 8 ቁጥር 30። ስለዚህ አሁን በትግልና በጸሎት ውስጥ እያለን የምንጠይቀው የህወሓት እሪያ ሊሆን የሚፈቅድ ወይንም የሚያልም ማን ነው የሚል ነው። ህወሓት በደደቢት በረሃ በቅድስት ሀገር ላይ ክፋትንና መለያየትን መርጦ መንቀሳቀስ ሲጀምር ፈቅዶም ይሁን ሳይፈቅድ ያኔ የአጋንንት ማደሪያና መፈንጫ እሪያ መሆን መርጧል። ላለፉት 40 ዓመታት የእርኩስ መንፈስ እሪያ መንጋ ሆኖ በዋለና ባደረበት ሁሉ ወንድምን ከወንድሙ፣ ልጅን ከአባት ከእናቱ፣ ትውልድን ከትውልድ፣ አንዱን ወገን ከሌላው ወገን እያናቆረና እያለያየ እስካሁን ቢቆይም ተገፍተው እመቃብር አፋፍ የደረሱት የቅድስቲቷ ምድር ሰዎች ግን በቃን ብለዋል። አዎ በቃ። የበቃን ግን ህወሓት ብቻ ሳይሆን በእነርሱ እሪያዎች ላይ ያለውም መንፈስ ነው። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል ይላል የአምላክ ቃል። የማቴዎስ ወንጌል ምዕራፍ 12 ቁጥር 33። ክፋት ደግሞ ከጎምዛዛ ፍሬዋ ትታወቃለች። ለቀባሪው ማርዳት ቢሆንብኝም የህወሓትን ጎምዛዛ ፍሬ በርካታ ሚሊዮን ኦሮሞዎች፣ አማሮች፣ ጉራጌዎች፣ በጥቅሉ ኢትዮጵያውያን ሳይወዱ በግድ እንዲውጡ ተደርገዋል። በርካቶች ከአያት ከቅድመ አያታቸው ሲወርድ ሲዋረድ የመጣ መኖሪያና እርሻቸው ላይ ተፈናቅለው አባወራ ተብለውና ተከብረው እንዳልኖሩ በስተርጅና የሴት ልጅ ገላ የሚቸረቸርበት ዳንስ ቤት የበር ዘበኛ መሆን እጣቸው ሲሆን ታዝበናል። ከቀበሌዋ ርቃ ተጉዛ የማታውቅ ታዳጊ ወጣት እንደ አበባና ሰሊጥ እየተጫነች ለስቃይና በደል በየአረብ ሀገራቱ ስትጣል፣ ከዚያም ጨርቋን ጥላ ስታብድ አይተናል። በቀን አንዴ በልቶ ማደር አልችል ብለው ራሳቸውንም ቤተሰቦቻቸውንም ከጠኔ ከሞት የባህር ውሃ አሊያም ከምድር እባብ ይግደለኝ ብለው ወጥተው መቅረታቸውንም ሰምተናል። አሁን በዚህ ሰዓት ሴት ወንዱ፣ ሼህ ባህታዊው፣ ሽማግሌ ወጣቱ፣ ኦሮሞና አማራው ወገንና ተቆርቋሪ እንደሌለው እትብቱ በተቀበረበት የራሱ ሀገር ላይ በግዞት ሆኖ እርኩስ መንፈስ በተሸከሙ እሪያዎች የቁም ስቃይ እያየ መሆናቸውንም እናውቃለን። ይህ ሁሉ ስቃይ፣ ይህ ሁሉ ስደት፣ ይህ ሁሉ ግዞት በእሪያዎች ተጭኖ የመጣ እርኩስ መንፈስ ውጤት መሆኑ ለአንዴና ለመጨረሻ ጊዜ ከምድራችን ሊወገድ የሚችለው እሪያ ላለመሆን በፈቀደ ሕዝብና መሪዎች ብቻ ነው። ሰይጣን ክርስቶስን ሊፈታተን ወደ ከፍታ ቦታ ወስዶ ዝቅ ብለህ ብትሰግድልኝ ይሄን ሁሉ ሰጥሃለሁ ሲል የዓለምን ፈጣሪ በቁሳቁስ ሊመዝነው እንደሞከረ ያህል በኢትዮጵያ ምድር ያሉ እሪያዎችም የኢትዮጵያን ሕዝብ ጥያቄ አሳንሰው እንደ በፊቱ ብትንበረከኩልን ጥቂት ስልጣን እንሰጣችኋለን፣ ስንፈልግ ያሰርናቸውን ጥቂት ንጹሐን እንፈታላችኋለን፣ ሌላም ዕቃ እንጨምርላችኋለን በማለት ለአርባ ዓመታት የተሸከሙትን ጋኔል ሌላው ላይ ጭነው ሊያራክሱ መሞከራቸው እንደታረደ ከብት መንፈራገጣቸው መሆኑ የገባቸው መሪዎች እንዳሉ ሁሉ ሊሳሳቱና ከእሪያው ጋር እሪያ ሊሆኑ የፈቀዱ መኖሯቸውንም ታዝበናል። ተወደደም ተጠላም ጥያቄው የነጻነትና የመከባበር ነው። ጥያቄው በዛች ምድር ላይ ሁሉም በሕግ ፊት እኩል ሆኖ የመኖር መብት ነው።
የአዳማ ሚሁን የመቀሌ የባህር ዳር ሚሁን የድሬዳዋ ከዛች ምድር ላይ የተወለደ ህፃን እኩል ተጠቃሚም ተጎጂም ይሆን ዘንድ ነው። ጥያቄው እቃቃ ልመናም አይደለም። ይልቁንም በርካቶች ደማቸውን ባፈሰሱትና አጥንታቸውን በከሰከሱላት ምድር የተወለዱትን ሁሉ ሀገራችን ብለው በደስታና በሐዘን በጋራና በኩልነት መቋደስ የምንችልበት ምድርን ከእሪያዎቹ መረከብ ነው። ስለዚህ ከነጻነት ያነሰ ጥያቄ ሊኖር አይገባም። ለጊዜው ጥቂት ይሁዳን ሊሆኑና ህዝባቸውን ሊያሞኙ ቢመርጡ ሊመጣ ያለው ትንሣኤ ግን ፈጽሞ ሊያስቀሩ አይችሉም። ምክንያቱም በታሪክ በየትኛው ቦታና ጊዜ አንድ የሆነ ህዝብ ተሸንፎ አያውቅምና። የሀገሬ ሰው ሊሞት ያለ ከብት ይራገጣል ይላል ቅዱስ መጽሐፉም። እርኩስ የተሸከሙት እሪያዎች ከአፋፍ ወደ ገደል ከዛም ወደ ባህር ተወረወሩ ይላል። ስለዚህ ጥያቄው በዚህ ትንሣኤ በቀረበ ሰሞን የህወሓት እርኩስ መንፈስ እሪያ ሊሆን የሚፈቅድ አብሮ ወደ ባህር ለመወርወር የሚከጅል ተላላ አለ ወይ ነው። አምላክ ሆይ ከክፉ ሐሳብና ተግባር ህዝብህን ጠብቅ። Why, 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 Come on.
ልባችን ከከፋት ከማቆ አላንሰተን ቅድሚያ ገር እናድር ልዩነትን ትተን ለዚህ ሁሉ ስቃይ መድኃኒት አንድ ነው ባንዲት ኢትዮጵያ ስም ባንድነት መቆም ነው Why, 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 amen, amen, sesama. ከሀገራችን አጥፋ ይህንን ክፉ ቀን ታረቀልን ጌታዬ አምላኬ ታረቀልን ከሀገራችን